ፕሮግራማችን እዚህ ላይ ሊገባደድ ነው። ከመገባደዱ በፊት ግን ከጉራማይሌ ባንድ ጋር ኢሳያስ ታምራት ቆንጆ ሙዚቃ ይጫወትልናል። እናንተም እዚህ ፈታ ፈታ ትላላችሁ፣ በየቤታችሁ ሆናችሁ ይህን ፕሮግራም የምትዘጋጁም በሙዚቃው ዘና ትላላችሁ። ተጋበዙልኝ። እኔን እንዲህ አሳመረችኝ ማርሽካ ናት። ማርሽካ ዋርካ ህንፃ ግራውንድ ፍሎር ላይ ትገኛለች፣ ቁጥር 9። ከእናንተ የሚጠበቀው መሄድ ብቻ ነው። ኦሪጂናል እቃዎችን ታገኛላችሁ። እንደኔ ፏፈሽ ብላችሁ ትመለሳላችሁ። የነበረን ቆይታ ይህን ይመስል ነበረ። ከሙዚቃ ጋር እናንተ ትቆያላችሁ፣ እኔ ግን በፍቅር ካላጨበጨባችሁ ደግሞ አልሄድም። እያጨበጨባችሁ ሳምንት እንገናኝ። የለችም ከጎኔ አይትዝ ትለኛለች አዳሳየታለች አይትዝ ትለኛለች ሷየታለች
Thank you.